የኦሮሚያ ክልል ርዕሰ መስተዳድርና የክልሉ ከፍተኛ የስራ ኃላፊዎች በአድዋ ድል መታሰቢያ ሙዚየም የሚገኘውን የኢትዮ ቴሌኮም የዲጂታል ቴክኖሎጂ ማሳያ ማዕከልን ጎብኝተዋል። በማዕከሉ ግብርናን፣ ትምህርትን፣ ጤናን፣ የቱሪዝምና የማዕድን ሀብትን በዘመናዊ ዲጂታል ቴክኖሎጂ እንዴት ጥቅም ላይ ማዋል እንደሚያስችል የሚያሳዩ የቴክኖሎጂ ውጤቶች ተጎብኝተዋል። ከተሞችን እንዴት ማዘመን እንደሚቻል የሚያሳዩ የዲጂታል ቴክኖሎጂዎችም በዚሁ ጉብኝት ውስጥ ተካተዋል። ከኢትዮ ቴሌኮም ጋር በጋራ እየሰራ ነው ያሉት የኦሮሚያ ክልል ርዕሰ መስተዳድር ዲጂታል ቴክኖሎጂዎች በተተገበሩባቸው ዘርፎች የተሻለ አገልግሎት መስጠት አስችሎናል ሲሉ ተናግረዋል። ከተማ ውስጥ ያሉ ሰርቪሶችን ዲጂታል ለማድረግ በሸገር፣ በአዳማ ከተማ፣ በቢሾፍቱ፣ በሌሎችም ከተሞች በስፋት ከነሱ ጋር በጋራ እየሰራን ያለ ነው። በሰራንባቸው ቦታዎች ውስጥ ከፍተኛ የሆነ የሰርቪስ መሻሻል የመጣበት ጥሩ ቁጥጥር እንድናደርግ ያስቻለበት በተቻለ መጠን ደግሞ የኢኮኖሚው ይበልጥ በፍጥነት እንዲያድግ እድል የፈጠረበት ሁኔታ ነው ያለው። ርዕሰ መስተዳድሩ ዲጂታል ቴክኖሎጂን የተገበሩ ተቋማት ዜጎች የመንግስት አገልግሎትን ቤታቸው ሆነው እንዲያገኙ ያስቻሉ በመሆኑ ክልሉ እዚህ ላይ በስፋት ይሰራልን ብለዋል። ተደራሽነታችንን ደግሞ ይበልጥ ሰው በየቤቱ የመንግስትን ሰርቪስ የሚያገኝበትን እድል እያሰፋ ያለ ነው። ስለዚህ ጥሩ ጅማሮ ነው። ይሄ ስራ ቀጣይነት ይጠይቃል። በጣም ሰፊ ኢንቨስትመንት ይጠይቃል። የህብረተሰቡን ተሳትፎ ይጠይቃል። የኦሮሚያ ክልል የገቢዎች ቢሮ ግብርን በዲጂታል ቴክኖሎጂ መሰብሰብ ከጀመረ በኋላ ተጠያቂነትን በቀላሉ ማረጋገጥ አስችሏል ሲሉ የተናገሩት ደግሞ የቢሮው ኃላፊ መስከረም ደበበ ናቸው። ወጪ ቆጣቢ፣ ተገልጋዩን ጊዜ ቆጣቢ፣ ትራንስፓረንት የሆነ ተጠያቂነትንም ደግሞ ፊክስ ማድረግ የሚያስችል ከሰው ንክኪ ነጻ በሆነ መንገድ ታክስን መሰብሰብ የታክስ አሰባሰብ ስርዓታችንም ኤፊሽንት እንዲሆን የተሻለ ታክስም እንድንሰበስብ ጭምር የረዳ ነው። ኢትዮ ቴሌኮም በአድዋ ድል መታሰቢያ ሙዚየም እየታዩ ያሉ የዲጂታል ቴክኖሎጂ ውጤቶች በኦሮሚያ ክልል አንዳንድ ከተሞች እየተገበርኳቸው ነው፣ ውጤትም እየታየባቸው ነው ብሏል። ከጤና ጋር የሚያያዙ፣ ከትምህርት ጋር የሚያያዙ እንዲሁም ከከተማ አገልግሎት ጋር የሚያያዙ የተለያዩ የዲጂታል ወይም የቴክኖሎጂ ውጤቶች አሉ። የዲጂታል ቴክኖሎጂ ውጤቶች አሉ። እንደዚህ አይነት ጉብኝቶች ደግሞ እነዚህ አይነት ስራዎች ሂደት ላይ ያሉትን ስራዎች ለማፋጠንም ይረዱናል ማለት ነው።